ሰላም ይህ ዋሽራ አካዳሚ ነው። ዛሬ ደግሞ ስለ ዌብ አይኮንስ እናያለን ማለት ነው። ዌብሳይት በምንሰራበት ጊዜ የተለያዩ ኤስቪጂ አይኮኖች ዌብሳይት ላይ ታያላችሁ። በየጊዜው እየተሻሻለና በጣም ፋንሲ የሚያምር አይኮኖች ታያላችሁ ማለት ነው። እሱ ደግሞ የሆነ ሰው ይሰራዋል ወይም ደግሞ የሆነ ድርጅት ይሰራዋል። እኛ በቀላሉ አክሰስ እናደርገዋለን። አንዳንዶቹ ክፍያ ይጠይቃሉ፣ አንዳንዶቹ ደግሞ ነፃ የሚገኙ አይኮኖች ናቸው ማለት ነው። አሁን ለምሳሌ እዚህ ጋር የምታዩት የተለያዩ አይኮኖች ናቸው ማለት ነው። እዚህ ጋርም የተለያዩ አይኮኖች ታያላችሁ። ግሊፍ አይኮንስ የሚባሉት ናቸው። እኔ እንኳን ዛሬ ሞር ኦፍ ፎንቶሰም አይኮን ጋር ነው ማሳያችሁ። ፎንቶሰም ነፃ የሚገኝ አይኮን አለው ማለት ነው። ለምሳሌ ዳውን ሮ ብትፈልጉ፣ ቱ ዘ ሌፍት ብትፈልጉ፣ አፕ ሮ ብትፈልጉ ሰሌክት በማድረግ ኮዳችሁ ጋር መጨመር ነው ማለት ነው። እንደዚህ ለዛ ደግሞ ምን ያስፈልጋችኋል? አንደኛ ይሄ ሊንክ ያስፈልጋችኋል። ይሄ ሊንክ እኔ እጨምረዋለሁ። ኮዱን ፑሽ ሳደርገው ወደ ጊትሃብ ታገኙታላችሁ ማለት ነው። ስለዚህ ይሄን ወስድና የት ጋር አስቀምጠዋለሁ? ከዌብሳይቴ ሄደሩ ጋር አስቀምጠዋለሁ። ምክንያቱም ምንድነው ሜታ ዴታ ስለሆነ ስለዚህ አስቀምጨዋለሁ ማለት ነው። ከዛ ባለፈው ምን ሰርተናል? ዌብሳይታችን ሊንክ አስቀምጠናል። ታስታውሱ ከሆነ እዚህ ጋር ያስቀመጥናቸው ሊንኮች አሉ። ጊትሃብ፣ ሊንክድን፣ ትዊተር እና ምን ያስፈልጋቸዋል? ምንድነው አይኮን ቢሆን የተሻለ ነው ብዬ ስለማስብ ወደ አይኮን እንቀይራቸው። ስለዚህ እንመርጣለን። እዚህ ጋር እንሄድና ለምሳሌ ጊትሃብ ብዬ ብጽፍ የጊትሃብ አይኮን ይመጣልኛል። ስለዚህ እኔ ይሄኛው እንመርጫለሁ። ከመረጥኩ በኋላ እመጣና ይሄንን ክሊክ በማድረግ ኮፒ አደረኩት ማለት ነው። ከዛ ሄጄ ኮዴ ጋር ጨምረዋለሁ። ኮዳችን ጋር የት ጋር ነበር? ጊትሃብ ብለን የጻፍነው። እንደምታስታውሱ በዚህ ፋንታ ያንን እቀይረዋለሁ ማለት ነው። እዚህ ጋር ፔስት ኮንትሮል ቢ በማድረግ ፔስት አደርገዋለሁ ማለት ነው። እንደገና አሁንም በተመሳሳይ ለሊንክዲን ሰርች አደርጋለሁ ማለት ነው። ስለዚህ ሊንክዲን ብዬ መጻፍ ያስፈልጋል። ኦልሬዲ መጥቶ ነው የሚሆነው። ይሄ ተመሳሳይ ሁሉም ስኩዌሮች እንዲሆኑ ተመሳሳይ ዩኒፎርሚቲ ይባላል ኢን ዲዛይን። ስለዚህ እንትንለዋለሁ ማለት ነው። ያንን ኮፒ አድርጌ ፔስት አደርጋለሁ። ቀጥሎ የትዊተርን ፈልግና የትዊተርን ካገኘው በኋላ ጨርሳለሁ። እናንተ ብትፈልጉ የፌስቡክ፣ የኢንስታግራም፣ የዩቲዩብ መጨመር ትችላላችሁ። እኔ ግን 3 ይበቃኛል ማለት ነው። ከዛ ትዊተር ብዬ ልጨምርበት። ትዊተር እዚህ ጋር አለ። ከዛ ኮፒ በማድረግ ወስደዋለሁ ማለት ነው። የት ጋር ነው ትዊተር? አሁንም ማጠፋና በማስገባት ምን እንደሚመስል ለማየት እንሞክራለን። እንደምታዩት የጊትሃብ አለ፣ ሊንክዲን አለ፣ ትዊተር ግን የለም። ለምን እንደሆነ አላቅም። ሪፍሬሽ እናድርገው። ለምን እስኪ ቼክ እናድርግ። ምናልባት አይ ቲንክ ኮፒ ያደረኩት ትክክል አልነበረም ማለት ነው። እንደገና ኮፒ እናድርግ እስኪ። ኮፒ አድርጌያለሁ። ኮፒ ካደረኩ በኋላ እንደገና እዚህ ጋር ለማስገባት እሞክራለሁ። አሁን እንደምታዩት ብዙውን ጊዜ እነዚህ ፎንት አይኮኖች ይሄንን የሚመስሉት ያላቸው። ከዛ ክላሱ 2 ክላስ አላቸው ማለት ነው። it has opening and closing tag። ስለዚህ እንደገና ሪፍሬሽ በማድረግ ለማየት ሞክራ። አሁን ሁሉም አሉ ማለት ነው። እዚህ ጋር ሳይሆን ከታች እንዲሆኑ ስለምፈልግ ከታች እንውሰዳቸው ማለት ነው። ካለ ቦታቸው ነው ያሉት። ይሄንን ኮፒ አድርገን ከታች ፉተር ጋር በመውሰድ ፉተሩ ጋር እንዲሆን እናደርጋለን ማለት ነው። እስኪ ለማየት እንሞክር። እንደምታዩት ይሄን ይመስላል። ለጊዜው ብሬክ ማስገባት እንችላለን ወይም ደግሞ ይሄንን በምን ራፕ እናደርገዋለን? በዲቭ ራፕ እናደርገዋለን ማለት ነው። ራፕ ማለት መጠቅለል
ማለት ነው። ይሄኛውንም ራሱ ስሞሉን በዲቭ እንትን ስንለው ካቴጎራይዝ ለማድረግ ወይም ደግሞ ኦርጋናይዝ ለማድረግ ያመቸናል። ከዚህ በኋላ ይሄንን እንትን ለማለት በጣም ቀላል። ይሄ የጻፍኩት ኮድ እስካሁን አለ። ለምን እንደው አላቅም። ልሂድና ሊየው ያልተዘጋ ነገር አለ ማለት ነው። እንደምታዩት እዚህ ጋር ያልተዘጋ ነገር አለ። አሳይቻለሁ። ይሄኛው ነው የተረሳው። ኮፒ ሳደርግ የተረሳ ነገር አለ ማለት ነው። አሁን ሁሉም ነገር ዲስፕሌይድ ሆኗል። ስለዚህ የማይፈለጉ ነገሮችን እያጠፋን የምንፈልገውን ነገር እናስቀራለን ማለት ነው። ይሄ አሁን ስክሪፕት አንፈልግም ለማሳየት ያስቀመጥኩት ገብቷችኋል ብዬ ተስፋ አደርጋለሁ። ስለዚህ ይህን ይመስላል። በዚህ ክፍል ያየነው ምንድነው? ፎንቶሰም ነው ማለት ነው። ስለዚህ የተለያየ አይከኖች በምንፈልግበት ጊዜ ፎንቶሰም ጋር እንመጣና ሰርች በማድረግ ከዛ ደግሞ ታጉን ኮፒ አድርገን ወስደን ኮዳችን ጋር ስንጨምረው የተለያየ ፎንት እናገኛለን ማለት ነው። አሁን ፎንቶቹ በጣም ትናንሽ ናቸው። ስለዚህ በምናቸው ነው ሰሌክት የምናደርጋቸው? አሁን በክላሱ ሰሌክት ልናደርገው እንችላለን፣ ወይም ደግሞ ስማቸው ምንድነው? አይ ነው። የዚህም አይ ነው፣ የሁሉም አይ ነው። ስለዚህ እኔ ፎንታቸው ትንሽ ስላነሰ መጣና አይ አድርጌ ሰሌክት አድርጋለሁ። ፎንት ሳይዝ ብዬ 32 ፒክስል አካባቢ ባደርገው በቂ ነው ብዬ ተስፋ አድርጋለሁ። እንደምታዩት በቂ ነው ለጊዜው። ግን አሁንም ትንሽ ምናልባት 50 ቢሆን ጥሩ ነው መሰለኝ። Now maybe that's too much, maybe 42 ለጊዜው በቂ ነው። በሌላ ጊዜ እናስተካክለው እንችላለን። ከለራቸው ግን እንደምታዩት የተለያየ ከለር ነው ያላቸው። ይህን ከለር ለምሳሌ ጊትሃብ ጥቁር ነው መሆን ያለበት። ሊንክዲን ደግሞ የተወሰነ ዳርክ ብሉ ነው። ትዊተር የሆነ ላይት ብሉ ነገር ናቸው። ያንን በሌላ ጊዜ እናስተካክላለን። ዛሬ ፎንቶሰም ተምረናል። የፎንቶሰም ትምህርት በዚህ ይጠቃልላል። በሌላ ክፍል እስከምንገናኝ ደህና ቆዩ።